እንግዲህ በኃይሉ ብዙ ጊዜ በአገራችን የተለመደው የሴት ድምጻውያን ስራዎች ሴት ድምጻውያን ያቀነቅናሉ የወንድ ድምጻውያን ስራዎችን የወንድ ድምጻውያን ያቀነቅናሉ አለፍ ሲልም የ ዜማውን ብቻ የወንድ ድምጻውያን ዜማዎች ዜማውን ብቻ ወስደው ሴት ድምጻውያን ያቀነቅናሉ የሴት ድምጻውያን ዜማ ወስደው ደግሞ ወንዶች ያቀነቅናሉ አንተ ግን የሴት ድምጻውያን ስራ እንዳለ ወስደ በራሷቸው ድምጽ ነው ያቀነቀንከም ትገኘው ለምሳሌ ያስቴርን ስራዎች በራሷ ድምጽ አስመስለ መስፈን ትችላለ ለመሆኑ ከተመልካቾች ምን አይነት አስተያየት ይደርሳል ከተመልካቾች ያው በጣም ጥሩ ጥሩ አስተያየቶች ይደርሱኛል ብዙን ጊዜ ማለት ነው ከስተመሮች የኔም ሰራበት ክለብ ውስጥ በጣም በቃ ሆም ብለው አስቴርን ብለው የሚመጡ ሰዎች አሉ እና ከአንዳንዴ በቃ የሷን ካልዘፈንክልን ብለው የሚያስገድዱኝ ጊዜ አለ እና በጣም ነው ከተመልካቾች ጥሩ አስተያየት ነው የሚደርሰው አሁን ያልተለመደ ነገር ነው መቼም የሚያስቅም ሊሆን ይችላል የሚያሳዝን ሊሆን ይችላል መቼስ ከዚህ ጋር ተያይዞ ያጋጠመ ነገር የለም አስታውሳለሁ ያስቴር ዘፋኝ የለችም ባጋጣሚና አንድ ከስተመራችን ነው በጣም ልጅቷን ይወዳታል እና እሷ ካልዘፈነች ይችላል እና ልጅቷ ደግሞ ባጋጣሚው ያስቴርን ዘፈን አትሰራም ያስቴርን ዘፈን አይመጣላትም እና ምን አረግነኝና እሷ ተነጋገረና በቃ ዝም ብለሽ አንቺ ማይኩን ያዥ አልኳትኝ ማይኩን ያዘች ከዛ ነው ባክስቴጅ ቆላውንኩኝ እሷ ከፍል ለፊት ማይኩን ይዛለች አክት ነው የምታረገው በማይኩ ምናምን እና እኔ እንኳላ ምዘፍንላት የነበረው እና በቃ በዛ ሰው ምናምን ጥሩ እንትን ሰጥቷታል ያው እኔና እሷ ነው የምንተዋወቀው ይሄን ነገር እየሰራን እኔና እሷ ነው እና እንደዛ አይነት ነገር ሰርተና ካለ ተሽከርካሪ ለተሰከን አንጎራጎሪ አው አስቴርን በጣም ስለምወዳት ማለት ነው ብዙ ጊዜ በጣም ረጅም ጊዜ ነበር ማዳምጣት የነበረው እና የሆነ በቃ ውስጤ ስላለች ብዙም ለማለት ብዙም አላስቸገረኝም እና የሰውም አቀባበል በጣም ደስ ይል ነበር በቃ በዛው የሆነ የልብ ልብ ተሰማኝ ምናምን እየሰራው መጣ እየሰው ሰው ወደጀ ለአሁን የተው ሶ እየልቤ ሳልክረው ሄደ ተመልሶ የራስ ስራዎች ሲሉም ይሄን ብቻ ነው የምታንጎራጉረው ወይስ የሌሎች ድምጻውያን ስራዎችንስ አትጫውተው ሌሎች ድምጻውያን ስራዎች ሰራለሁ እና የራስ ስራ አለኝ ቀኑ የሚል ስራ አለኝ እና አንዳንዴ ሙዚቃም ስትጀምረው እና ከአካባቢ ነው የምትጀምረው እና ያካባቢ ጥሩ ነገር ሲሆንልህ እያደግክት ይዳለ እና ቀኑ የሚለውን ያው ካካበቤ ነው ተነስቼ የሰራሁት እና የራሴ ስራዎች ምናምን አለኝ አሁን ካሴትም እየሰራሁ ነው በዚህ አጋጣሚ እሺ እኔ ያው በጣም ከመወዳቸው ድምጼ እንግዲህ አንደኛው አለማየሁ እሸቴ ነው የኩማው ዘንጋዳ ነኔ ከጓዳ ኩማው ዘንጋዳ ነኔ ከጓዳ የኩማው ዘንጋዳ ነኔ ከጓዳ ኩማው ዘንጋዳ ነኔ ከጓዳ ነኔ ከጓዳ ነኔ ከጓዳ ገጠር ያጠቀች ገጠር ወልዷት ገጠር ወልዷት ያው አሁን አስቴር ስለ ፍቅር ስዘፍን በፍቅር የተቃጠለች ሆና ነው የምትታየው አንተ አሁን ስሜት ውስጥ መግባት ይችላል በሴት ስሜት ውስጥ መግባት እንዴት ይቻላል
አው ያው እንደነገርኩ ምን መሰለ ብዙ ሰዎች ብዙን ጊዜ ያው እኔ ሲያዳምጡ ሰርፕራይዝ ይሆናል ብዙን ጊዜ ያው እሷ የዘፈነችው ለወንድ ነው እኔ ደግሞ ለሴት በሴት ተዘፍነው አንድ መሃል መሃል ላይ ግጥሞችን ወደ ወንድ ወደ ሴት ቀይራቸዋለሁ ገባ ያሉትን ግጥሞች የፍቅር ግጥሞችና ጥሩ መልእክት ያስተላልፋሉ እነዛ ማለት ነው እና ያው በሷ ውስጥ እኔን እንዲያዩ ነው ያው እሷን መሆን ባይቻለም እኔን እንዲያዩ ነው የሆነ በቃ የሆነ የፊሽዋል የኔ ፊሽዋል የሆነ ስራውን እንትን በሚልበት ማለት በሚመጥንበት አንሳር የሆነ እንደዛ አይነት ነገር ነው እከ ደጋመጣሁ እንጨት ከለለፉ እንጨት ከለለፉ አትደኝልከነ ፍቅሬን ሰንበለው ሆይ ፍቅሬን